ስለ ማህተም ነው። ባንገታችን ላይ ስለምናስረው ማህተም ነው። እንግዲህ ማህተም የሚለው ቃል የግዕዝ ቃል ማህተም ማለት የግዕዝ ቃል ሲሆን ማህተም ደግሞ በአማርኛው ነው። ማህተም መጽሐፍ ቅዱሳዊ ነው። ብዙዎች ሰዎች እንደሚናገሩት ሳይሆን መጽሐፍ ቅዱሳዊ መሰረት ኖሮት ቤተክርስቲያን የምትጠቀምበት ነው። ማህተም ክርስትና ሰዎች ሲነሱ ይታተሙበታል። ሶስት አይነት ቀለም ይኖረዋል። ነጭ፣ ቀይና ቢጫ። ቀዩ የኢየሱስ ክርስቶስ የደሙ ምልክት ሲሆን፣ ነጩ ደግሞ የእግዚአብሔር አብ ምልክት ሲሆን፣ ቢጫው ደግሞ የእግዚአብሔር መንፈስ ቅዱስ ምልክት ነው። እነኚህ ሶስት መሆናቸው የአብ፣ የወልድ፣ የመንፈስ ቅዱስ የሶስቱ ምሳሌ ነው። እነኚህ ቀይ፣ ነጭ እና ቢጫ ማህተሞች በአንድ ላይ ይገመዳሉ። በአንድ ላይ የመገመዳቸው ምስጢር ደግሞ የአንድነት ምስጢር ነው። ሥላሴዎች ስንት ናቸው? አንድም ሶስት ናቸው። አንድነታቸው እንደምንድን ነው ቢሉን፣ በመለኮት፣ በባህሪ፣ በመግዛት፣ በአምላክነት፣ ይህን ዓለም በመፍጠር በማሳለፍ አንድ ናቸው። በምን ሶስት ይሆናሉ ያልን እንደሆነ በስም፣ በአካል፣ በግብር ሶስት ናቸው። የስም ሶስትነታቸው እንደምን ነው ቢሉ አብ፣ ወልድ፣ መንፈስ ቅዱስ። የአካል ሶስትነታቸው ያሉን እንደሆነ ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለወልድ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። የግብር ሶስትነታቸው ያሉን እንደሆነ አብ አባት ወላዲ፣ ወልድ ልጅ ተወላዲ፣ መንፈስ ቅዱስ ደግሞ ሰራጺ ብለን እንመልሳለን። የነኚህ የአንድነታቸውና የሶስትነታቸው ምልክት ነው። እንግዲህ አምላካችን እግዚአብሔር በማቴዎስ ወንጌል በምዕራፍ 28 ሁሩ ወመሃሩ ኩሎ ዓለመ ወእንዘ ተአጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነበር ያዘዛቸው ሐዋርያት። ሂዱ ዓለምን ሁሉ እያስተማራችሁ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው ስለተባለ በሥላሴ ስም ይጠመቃሉ። እነሱን የሚገልጽ ማህተም ደግሞ ምን ይሆናሉ? ይታተማሉ። አንድነታቸው ሶስትነታቸውን የሚገልጽ ሶስት አይነት ቀለም ሶስትነታቸው በአንድ ላይ መገመዱ ደግሞ አንድነታቸውን የሚያመለክት ይሆናል ማለት ነው። የእግዚአብሔር ልጆች ማህተም በክር ብቻ የሚደረግ ነው። ማንም ሰው በወርቅ ማህተምን ማሰር አይችልም። ምክንያቱም ወርቅ አንድ አይነት መልክ ብቻ ነው ያለው። ክር ግን ሶስት አይነት ነው። ሶስትነታቸውን ይገልጣል። አንድ ላይ ይገመዳል። አንድነታቸውን ይገልጣል። ብዙዎቻችን ማህተም የሚመስለን በወርቅ የተሰራ ሐብል መስቀል ያለው ወይ የእመቤታችን ስዕል ያለው ይመስለናል። ያ አይደለም። ማንም ሰው ወርቅን ማድረግ በእርግጥ ይችላል። ቢሆንም ግን ያንን ማህተም ነው ብሎ ማሰብ አይቻልም። ልክ እንደተጠመቀ ካህኑ በሜሮን ያሽና ማህተመ አብ፣ ማህተመ ወልድ፣ ማህተመ መንፈስ ቅዱስ ብሎ አንገቱ ላይ ያስርለታል። የታተመ ነው። የታተመ በአብ በወልድ በመንፈስ ቅዱስም የታተመ ነው። ያ ያ ሰው የእግዚአብሔር ቤተ መቅደስ ሆኗል ማለት ነው። ስለዚህ ማህተማችን ቃላችን ነው ማለት ነው። የውስጣችንን እምነት የምንገልጥበት ማህተም ነው። የምናረጋግጥበት ማህተም ነው። ማረጋገጫችን ነው። እሱ መጽሐፍ ቅዱሳዊ መሰረትም አለው። ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህን ሕግ አትተው፣ ሁልጊዜ በልብህ አኖረው፣ በአንገትህም እሰረው ይላል። የምታገኙት ይሄን መጽሐፈ ምሳሌ 6:20 ላይ ነው። መጽሐፈ ምሳሌ 6:20 ላይ ልጄ ሆይ የአባትህን ትእዛዝ ጠብቅ፣
የእናትንም ህግ አትተው ሁሉ ጊዜ በልብህ አኑረው በአንገትህም እሰረው። ማንም ሰው ከስጋና ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም። ሁለተኛ አባታችን ሆይ ብሎ መጸለይ አይችልም፣ ምክንያቱም ልጅ አይደለም። እኔ አባቴን አባዬ ብዬ እመጣራው ስለተወለድኩ የልጅነት መብት ስላለ እግዚአብሔርን አባት ሆይ ብሎ ለመጥራት የልጅነት መብት ያስፈልጋል። እነሆ በሕግ ያልተወለደው እንዳልወረሰ ሁሉ በሕግ የተወለደው ደግሞ የአባቱ ወራሽ እንደሆነ ሁሉ ይስሐቅ፣ እኛም በዚህ ጥምቀት በጥምቀተ ክርስትና ካልተወለድን በስተቀር እግዚአብሔር አምላካችንን አባ አባት ሆይ ብለን መጥራት አንችልም። ተጠምቀን ማህተም ታስሮልን ስንታተም ግን እግዚአብሔር አባታችን ይሆናል፣ እኛም ልጅ እንሆናለን። ታዲያ መጽሐፈ ምሳሌ ምን ይላል? ልጄ ሆይ ይላል። እግዚአብሔር ነው እኛን የሚለን ልጄ ሆይ። እሱ አባታችን ነው፣ እኛ ደግሞ ልጆቹ ነን። ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው። የቅድስት ቤተ ክርስቲያን የእምነትህን ሕግ የተዋህዶን ሕግ አትተው። ምን አድርገው ይላል? ሁልጊዜ በልብህ ጠብቀው። በልብህ ስለመጠበቅህ ደግሞ ማረጋገጫው ከዛ አልፈ በአንገት ላይ ምን አድርገው? እሰረው ይላል። የውስጥ እምነታችንን፣ የውስጥ ታማኝነታችንን፣ የውስጥ ቃል ኪዳናችንን የምንገልጥበት በምንድን ነው? በማህተም። ማንም ሰው ማህተም እስካላሰረ ጊዜ ድረስ እስከ ቅርብ ጊዜ ድረስ መስቀል አይሳለምም ነበር። ከተማረው የውስጥ እምነቱን የሚያረጋግጥበት ነገር ስለማላይ ክርስቲያን ነው ብዬ ወደሱ አልጠጋም አላሳልምም። ስለዚህ ማህተም አለማድረግ አባትና ልጅን ምን ማድረግ ነው? ማራራቅ። የውስጥን እምነት ማረጋገጫህን በጥስ ነው። ቃል ኪዳን ነው ማህተም። አባቶቻችን ምን ይላሉ? እኔ ለምኔ ነው የምኖረው ይላሉ? ለማህተሜ ነው ይላሉ። ለየትኛው ማህተም ያልን እንደሆነ ልጄ ሆይ የአባትህን ትእዛዝ ጠብቅ። ዋሽ ሲባል ሰው አትዋሽ ብሎታልና እግዚአብሔር፣ የለም እኔ ማህተሜን አልበጥስም ይላል። አትዋሽ ማለት እኔ ከእግዚአብሔር ጋር አልነጣጠልም። ማህተምህን በጥስ ማለት ግን ዋሽ ማለት ነው። በእግዚአብሔር ላይ አምጽ ማለት ነው። በእናት ቤተ ክርስቲያን ላይ አምጽ ማለት ነው። በስርዓቷ ላይ አምጽ ማለት ነው። ማህተማችንን የምናደርግበት ትልቁ ምክንያት የውስጥ እምነታችንን የምናረጋግጥበት